ከስካሁኖቹ በተሻለ በዘንድሮ ሀገራዊ ምርጫ አካል ጉዳተኞችን አካታች በማድረግና ተሳትፏቸውን ለማረጋገጥ የኢትዮጵያ ብሔራዊ ምርጫ ቦርድና የአካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን በጋራ ምክክር ሲያደርጉ ቆይተዋል። በዚህም የአካል ጉዳተኞችን የመምረጥና የመመረጥ የዜግነት መብት ለማረጋገጥ በርካታ ስራዎች እየተሰሩ ነው። ብሔራዊ ምርጫ ቦርዱም በምርጫ ህግና ፖሊሲ ማርቀቅ እንዲሁም በመሰል ጉዳዮች ላይ አካል ጉዳተኞችን ተሳታፊ ማድረጉን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር የሆኑት አቶ አባይነ ጉጆ ይገልጻሉ። መሰረታዊ ምቹ ሁኔታዎች ፈጥሮልናል። በዚህ ዓመት አንደኛ ህጉ ሲረቀቅ ሙሉ በሙሉ እንድንሳተፍ ተደርጓል። በህጉ አግባብ እንድንሳተፍ ተደርጓል። ሁለተኛ የቮተርስ ኤጁኬሽን እንድናስተምር ሰርቲፊኬት ሰጥቶናል። የትኛውም የአገሪቱ ክልል ውስጥ ተንቀሳቅሰን የምርጫ ህጉ ላይ የአካል ጉዳተኞች ተሳትፎ እንዲረጋገጥ እንድናስተምር ሰርቲፋይድ አድርጎናል። ትልቅ ኦፖርቹኒቲ ነው። ሶስተኛ አጠቃላይ ያለው ነባራዊ ሁኔታ ላይ እኛንም ጠርቶ ኦሪንቴሽን ሰጥተውናል፣ ትኩረት ሰጥተውናል። በዚህ ሂደት ብሔራዊ ምርጫ ቦርድ ህግና መመሪያዎች ሲያወጣ አካል ጉዳተኞችን በሀሳብ እንዲሳተፉ ያደረገ ሲሆን በምርጫ ህግና መመሪያው ከዚህ በፊት ያልነበሩና የአካል ጉዳተኞችን ተሳትፎ በስድስተኛው ሀገራዊ ምርጫ ማሻሻል የሚያስችሉ ህግና መመሪያዎች መካተታቸው የብሔራዊ ምርጫ ቦርድ የቦርድ አባል የሆኑት ወይዘሮ ብዙ ወርቅ ከተተ ይገልጻሉ። መጀመሪያ ያው ከህጉ እና ከመመሪያዎቹ ብንነሳ በእነዚህ የህግ ማዕቀፎች ውስጥ የተለያዩ ከዚህ በፊት ያልነበሩ ይመስለኛል ድንጋጌዎች የገቡ አሉ። ለምሳሌ የአካል ጉዳተኞች ለመመዝገብ ሲመጡ ረዳት ይዘው እንደሚመጡ፣ የፖለቲካ ፓርቲዎች ደግሞ የአካል ጉዳተኞች በመስራች አባልነት፣ በአመራር፣ በእጩነት የሚያቀርቡ ከሆነ አንዳንድ ማቅረብ ያለባቸው መመዘኛዎች እንደሚስተካከሉላቸው እንደ ማበረታቻ ማለት ነው። ከዛ በተረፈ ደግሞ በምናረጋቸው ምክክሮች በተለይ መመሪያዎችን በተመለከተ ከበርካታ ልበል ሲቪል ማህበረሰብ ድርጅቶች ጋር በተለይ በአካል ጉዳተኝነት ከሚሰሩ ድርጅቶች ጋር ጥሩ አብረን የምንሰራባቸው ሁኔታዎች አሉ፣ ግብዓት ይሰጡናል። በዚህ መሰረት የረቀቀው መመሪያና ህግ አካል ጉዳተኞች ያለባቸውን የአካል ጉዳት መመሪያና ህጉን ለማወቅ ውስንነት እንዳይፈጥርባቸው በሚያስችል መልኩ እንደሚዘጋጅም ተጠቅሷል። እንግዲህ ለዚህ ለስድስተኛው ሀገራዊ ምርጫ አንዳንድ ተጨማሪ ነገሮችን ያረግንበትና እያደረግነውም ያለዋል። አንደኛው ህጉን በተመለከተ ለምሳሌ ማየት ለተሳናቸው የህብረተሰብ ክፍሎች በብሬል አስተርጉመናል። እሱ አሁን በቅርብ ይሰራጫል ማለት ነው። ይሄ እንግዲህ ያው አንድ አይነት የአካል ጉዳተኝነትን ብቻ ነው የሚመለከተው። በተጨማሪ ደግሞ ያው መስማት ለተሳናቸው የኦዲዮ ቪዲዮ ተጨማሪ በፍላሽ ዲስክ መረጃ ተደራሽ እንዲሆን ተጨማሪ ስራ ለመስራት እየተዘጋጀ ነው። እሱን ቶሎ እናጠናቅቃለን ብለን ከግምት ውስጥ እናስገባለን። አካል ጉዳተኞች የመምረጥ መብታቸው ብቻ ሳይሆን ተመራጭነታቸውም ሊከበር ይገባል። በዚህም አካል ጉዳተኛ ተመራጭና መራጮች በብሔራዊ ምርጫ ቦርድ ልዩ ድጋፍ እንደሚያስፈልጋቸው የሚያነሱት አቶ አባይነ በዚህ በኩል የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በርካታ ስራዎች እንደሚሰራም ያነሳሉ። አሁን ከፊታችን ምርጫ ይካሄዳል። ስድስተኛው ሀገራዊ ምርጫ ሲካሄድ አካል ጉዳተኞች በሁለት መንገድ ተሳትፏቸው ይረጋገጥ ይገባል ብለን እንሰራ። አንደኛ የመምረጥ መብታቸው ሊከበር ይገባል። ከዚህ በፊት እንደለመድ ነው ካርድ ሲሰጡ ቤት ለቤት እየዞሩ ካርድ መጣያ ቀን ወረዳ ቀበሌዎች ያሉበትን እናውቃለን። በተለይ አዲስ አበባ ላይ ቆጥ ላይ ቁጭ ብለው እናና እዚህ ጣል ካልቻል ካልቻልክም እንዳይባሉ፣ አንድ ከመንግስት ጋር ከምርጫ ቦርድ ጋር፣ ሁለት ከሲቪል ማህበረሰቡ ጋር፣ ሶስት ከሁሉም በአገሪቱ ያሉ አካል ጉዳተኞች ማህበራትና በአካል ጉዳተኞች ጉዳይ ላይ የሚሰሩ ድርጅቶች ጋር በመቀናጀት ከሚዲያው አካላት ጋር በመቀራረብ ነው ይህን ስራ የምንሰራው። የምርጫ ጣቢያዎችና የምርጫ ቁሳቁሶች ምቹነት በስድስተኛው ሀገራዊ ምርጫ ሌላኛው የአካል ጉዳተኞች ጥያቄ እንደሆነ አቶ አባይነህ ይገልጻሉ። አካል ጉዳተኞች የምርጫ ቦታዎች ተደራሽ ከማድረግ አንጻር የኢንፍራስትራክቸሩ ሊሆን ይችላል፣ የመረጃ አሰጣጡ ሊሆን ይችላል። ምርጫ ጣቢያውን በአጠቃላይ ተደራሽ ማድረግ ስንል እኛ በሁለት ክፍለን ነው የምናየው። ለሚመጡ አካል ጉዳተኞች መረጃውን በተገቢው መልኩ መስጠት፣
ለመስማት ሳነው በተገቢው መልኩ መረጃው መስጠት፣ ዊልቸር ተጠቃሚው በተገቢው መልኩ ኮሮጆ ድረስ በቀላሉ መሄድ እንዲችል ማስቻል፣ አይነ ስውሩ በሚያምነው ሰው በኩል ብቻ ምልክቱን እንዲያርግ በራሱ ፈቃድ ብቻ እንዲመራ ነጻነቱን መስጠት፣ እነዚህ ነገሮች በምርጫው አካባቢ ላይ መረጋገጥ አለባቸው። ይሄንን ማረጋገጥ እኛ ዛሬ ላይ የምናምነው የምርጫ ጣቢያ የሚመራው ተቋም ነው፣ ምርጫ ቦርድ ነው። ምርጫ ቦርድ ትልቅ ኃላፊነት አለበት። ከመንግስት ጋር፣ ከጸጥታ አካላት ጋር፣ ምርጫ አስፈጻሚዎች ጋር፣ ከሲቪክ ማህበራት ጋር በመተባበር ይህንን ምርጫ ቦርድ ሊያረጋግጥ ይገባል። የምርጫ ጣቢያዎች ለአካል ጉዳተኞች በሚኖራቸው ምቹነት ላይ ብሔራዊ ምርጫ ቦርድ የተወሰኑ ናሙናዎችን ወስዶ ይሰራ ሲሆን ከተወሰደው ናሙና ውጪ በሀገር አቀፍ ደረጃ የምርጫ ጣቢያዎች ምቹነትን ለማረጋገጥ የሚሰራ መሆኑን ወይዘሮ ብዙ ወርቅ ይገልጻሉ። መጥቀስ የሚቻለው የምርጫ ጣቢያዎች ዳሰሳ፣ ከዚህ በፊት የነበሩት የምርጫ ጣቢያዎች ዳሰሳ ሲደረግ አንዱ ያዩት ቡድኑ ማለት ነው፣ ለዳሰሳ የወጣው ቡድን አንዱ ያየው ነገር ያው የምርጫ ጣቢያዎች ተደራሽነት ነው፣ በተለይ ለአካል ጉዳተኞች። ግን ያው ናሙና ስለሆነ ከሀምሳ ሺህ በላይ ጣቢያ ነው ያለው። ሀምሳ ሺውም ጣቢያ ያው ምቹ ነው ማለት አይቻልም። ምንድን ነው የምናደርገው? እንግዲህ ያው የምርጫ አስፈጻሚዎች ሲሰለጥኑ እነሱን የሚያሰለጥኑትም አሰልጣኞች የአሰልጣኞች ስልጠና ሲወስዱ እንደነዚህ አይነት መልእክቶች እንዲካተት ነው የምናደርገው። ምናልባት እዛው በቀላሉ መደረግ የሚችሉ ነገሮች ካሉ እንዲያደርጉ ማለት ነው። በስድስተኛው ሀገራዊ ምርጫ አካል ጉዳተኞችን አሳታፊ ለማድረግ የተሄደበትን ርቀት የሚያደንቁት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነ ጉጆ የረቀቁት ሕግና መመሪያዎች ላይ ተግባራዊነት የበለጠ መሰራት እንዳለበት በመጨረሻም ያነሳሉ። ይህ ምርጫ ቦርድ ተገቢ በሚባል ደረጃ ሕጉን ሲያረቅ ሕጉን ከማጽደቁ በፊት እኛን አሳትፏል። ለዚህ ማመስገን እንፈልጋለን። ሕጉ ግን ወረቀት ብቻ እንዳይሆን ደግሞ አሁን እንጠይቃል። ወረቀት ላይ የተቀመጡ አሉ ቁልጭ ብል። ነገር ግን አካል ጉዳተኞች እኛ ደግሞ በየትኛውም ቦታ ሁሉም ቦታ በአንድ ጊዜ መገኘት አንችልም። ፖለቲካሊ ምርጫውንም የምርጫ ጉዳዩንም የሕግ ጉዳዩንም የሚመሩ አካላት በተገቢው የአካል ጉዳተኞችን ጉዳይ ማሰብ አለባቸው።